የአምላካችን የእግዚአብሔር ስሙ ይባረክ። ሰላም ላንቺ ይሁን። ሰላም ማን ልበል ስምሽን? ትዕግስት። ትዕግስት፣ ጌታ ኢየሱስ ምን ያደረገልሽ? ጌታ ኢየሱስ ለእኔ ብዙ ነገር ነው ያደረገልኝ። እዚህ ቤት ጌታንም ያገኘሁት እዚህ ቤት ነው። በጣም ከአቅሜ በላይ በሰው ዘንድ ቢታሰብ የማይቻለውን ነገር እግዚአብሔር አምላክ ብዙ ነገር አድርጎልኛል። እግዚአብሔርን አመስግኑልኝ። ለእግዚአብሔር ክብር። በደንብ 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 እኔ በአህዛብ ነበርኩኝ። የፍርድ ቤት ወረቀት ነበረብኝ። እዚህ ሰው ልኬ ክርስቲያኖች ናቸው ለእግዚአብሔር ሰው አጸልዩልኝ ብዬ ላኩኝ። ጸለይበት እጁን ጭኖ ትምጣና ንስሐ ትግባ አለ። እኔ እቅም ነበር፣ ከእግዚአብሔር የማይደበቅ ለማንም አይደበቅም እቅም ነበረ እና መጣሁኝ እዚህ። እዛ ጋር ቁጭ ብዬ የመጀመሪያ ቀን ሁለቴ ነው እዚህ ጋር መንፈስ የጣለኝ ማለት ነው። ከዛ ተጸለይልኝ፣ ጌታን ተቀበልኩ። እዛ ጋር ቁጭ ብዬ የእግዚአብሔር ሰው ቃል እያካፈለ የማልችላቸው ሰዎች ናቸው፣ ባለቤቴ ሞቶ ቤቱን በሐሰት ተሸጧል ብለው ቤት ወሰዱብኝ፣ ወረሱት። እግዚአብሔር ሁሌ የማይቻለውን ነገር በሱ ሁሉ ነገር ይቻላል። በዚህ አካባቢ የተያዘ ርስት ይታየኛል፣ ርስታችሁ ተመልሷል አለ። አሜን ብዬ ተቀብዬ ሄድኩኝ። ማለት እኔ ስለ ጌታ ብዙም አላቅም፣ ግን እግዚአብሔር አምላክ ቃሉን በውስጤ እንትን ይላል እና በህልሜ አየሁት። የእግዚአብሔር ሰው ፎረንሲክ ምርመራ አሻራው ሄዶ በህልሜ አይቼው፣ ተነሺ የጠፋውን ወረቀት ታገኘዋለሽ፣ የቢሮ ወንበር ላይ ቁጭ ብሎ ይመስለኛል እና ታገኘዋለሽ። ምንም ነገር የለኝም፣ አንድ እግዚአብሔርን ብቻ ታመኜ ነው። ግን ትላንት በሰራተኝነት የቀጠርኳ ሴትዮ ናት፣ ትንሽ ቤት ሰጥታኝ ከልጆቼ ጋር ሰብስባኝ የምታኖረኝ የነበረው። እግዚአብሔር አምላክ በቃ በማላስበው በጣም አሁን እንዲሳውራው ድንቅ ነው እና ሁለት ልጆች ይዞ ያለምንም ረዳት ይከብዳል እና ይሄ የጎደለውን ወረቀት ታገኛለሽ አለ። ባለቤቴ ይመስለኛል መጥቶ ለምን መጣክ ስለው ይሄን የእናንተን ነገር ሳላስተካክል መመለስ አልችልም፣ የመጨረሻውን ፊርማ እኔ ነኝ የምፈርመው፣ ሂድ ስለው የእግዚአብሔር ሰው ተይው ይለኛል፣ አትንኪው ይጨርስ ተይው ይለኛል። እሺ ብዬ ያን ወረቀት ሳይ በእግዚአብሔር ፊት ነው የምናገረው። እሱ ሰባት ወረቀት ነው። ከዛ ጸሐፊዋ ያን ወረቀት ስጫት ብሎ ያዛታል፣ የእግዚአብሔር ሰው ማለት ነው። የጠፋው ነው፣ ቻንሷ ነው። ካገኘው ቆልፋ ልትወጣ ነው። ካገኘው እሺ ብላ ሶስቱን ገለጥ ገለጥ ስታርገው ሶስተኛ ላይ ያገኘው እሱ ነው ስል ተቀበይ፣ አንድ ላይ ምቺና ስጫት አለ። መታችና አንድ ላይ ሰጠችኝ ያን ወረቀት። እውነት ሶስት ቀን ነው ውጤቱ መጥቶ፣ ሶስት ቀን ቀጠሮ ሲቀረኝ ነው ውጤቱ መጥቶ ሲታይ፣ ከመስሪያ ቤት ያመጣሁት ወረቀትም ስምንት ነው። የእግዚአብሔር ሰውም ያን የጎደለ ነገር ሞልቶ ሲያሳየኝ ስምንት ነው። ሰባተኛው ስምንተኛው ነበር የጠፋብኝ። ከዛ በቃ እኔ ወዴት እንደምሄድ ራሱ አላውቀውም፣ ያው እግዚአብሔር ነው የሚያውቀው። በጣም አስቀያሚ ህይወት ነበር ያሳለፍኩት ማለት ነው። እና እግዚአብሔር አምላክ የማልችለውን ነገር ተናጥቆ እሱ እጄ ያስገብቶልኝ ዛሬ ልጆቼን ሰብስቤ ባለቤት ነኝ። እግዚአብሔር አምላክ ክብር ምስ አረ ለእግዚአብሔር ክብር አይበቃም። ይሄ ከባድ ምስክርነት ነው። አይበቃም። እዚሁ ነው ጌታን ያገኘሽው? እዚሁ ነው ጌታን ያገኘሁት። ከአጋንንት ምስራት እዚሁ ነው የተፈወሽው? እዚሁ ነው የተፈወስኩት። በጣም ብዙ ነገር፣ በጣም ብዙ ስቃይ ውስጥ ነበርኩ። አሁን ከፊታችን ቅዳሜ ተጠማቂ ነሽ? አዎ ተጠማቂ። ኦ እንኳን ደስ ያለሽ። አሜን አሜን። እስቲ ለእግዚአብሔር ክብር። አሜን አሜን። ነይ እንኳን ደስ ያለሽ። ለእግዚአብሔር ክብር። እስቲ እዚሁ ከስራ ተፈታ፣ እዚሁ ጌታን ተቀብላ፣ እዚሁ ነገር አልቋ በቅ የተያዘባት አሁን የቤት ባለቤት ሆና ልጆቿን ሰብስባ ትኖራለች። በፊት ጫት ትቅም ነበረ፣ ጥሩ ህይወት አልነበረትም። ሺሻ ታጨስ ነበረ፣ ትቅም ነበረ፣ ህይወቷ ጥሩ አይደለም። አሁን ግን የለም ነገር የለም። ይኸው ሕያው እግዚአብሔር ነው የሚያውቀው። ሰይጣን እኮ አፈረ አፈረ ጠላቴ ብለህ አሁን በጣም ደስ የሚል ህይወት ነው የምኖረው። ህይወቴ በጣም ደስ ይለኛል። በጣም በጌታ ሀሴት አደርጋለሁ። በቃ እኔ እንጃ በህይወቴ ህይወትን ኑሮን ያየሁት አሁን ነው። በቃ እስከ ዛሬ ምንም ነገር ህይወትን አላውቀውም። አረ ሃሌሉያ! አሁን ያለሽ ሰላም? አዎ በጣም
እጅግ በጣም በእውነት በጣም ደስ የሚል እኔ ቀመስኩትን ሁሉ ይሄን ህይወት ያልቀመሰው እግዚአብሔር አምላክ እሱን እንዲያቁት ያድርጋቸው ፈጣሪ ልባቸውን አይምሯቸውን ያብራላቸው አይናቸውን ይግለጽላቸው ለእግዚአብሔር ክብር እስቲ ባንድ ቃል እኔ ናዝሬቱ ኢየሱስ የኔ ሁሉ ያረጋልሽ ምን ትይዋለሽ አረ እኔ ምንም አቅም እኔ ማለት ቃላትም የለኝም ኒንጃ እኔ የለኝም በቃ እንዲሁ ብቻ ተመስገን እለዋለሁ እልል በይለት እዚ ክብር ለእግዚአብሔር ይሁን ትግስት ከዚህ በኋላ አሜን ነገርሽ ሁሉ ተሰርቷል አሜን ከዚህ በኋላ አሜን ሃሌሉያ አሜን አልቋል አሜን ተባረክ ካርታና ፕላን ራስ አሁን ጀምሬ እዚ እንድመጣ የባለቤቴ የአክስት ልጅ አለች እዚ እዛ ፋይል ደብቀውብኝ ማለት ነው ከዛ ፋይሉ ሄደሽ አሳውጂ ተብዬ ጌታ ሆይ በቃ አንተ ነህ ሁሉ ነገር የተናጠቀው ማንተ ከማታ ጀምሮ መናገረው ተናጥቀህ ሰጠኝ አንተ የተደብቀው ነገር አውጥተህ አንተ አደባባይ አዋርዳቸው እግዚአብሔር ምስክሬ ነው የሚገርመው ደብዳቤ አጽፌ ማመልከቻ አስገብቻለሁ ወደ አዲስ አበባ እንዲጻፍልኝ ማለት ነው አሁን ዛሬ ዋናቸው ሲገልጠው የጠፋ የተባለው ማለት ነው ታቃለች እሷ ጠፋ የተባለው ሶስቱም ካርታና ፕላን እዛ ውስጥ አለ አቤት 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 ሶስቱ ማለ ከዛ የያዘው እኔ እሱ ያናገረኝ በቃ ጌታ ሆይ ሁሉን ሰርተሃል ሁሉን የጀመርከ አንተ ነህ ፍጻሜን አሳምር እኔ አይደለም ስምህ የሚጠፋው አንተ ነው የያዘችው አምላክ ምንድነው ነው የምትባለው ጌታ ሆይ አሁንም የብዙዎቹን በአፋቸው ላይ እጃቸውን አስጭናሃል አሁንም ስራህን ጨርስ በቃ ጌታ ሆይ እሱ ሲያዋራኝ እኔ አንተን አለለው በቃ አገላብጬ አይቼው ፋይሉ ብዙ ስለሆነ ወይ ነገ ጠዋት ላይ ወይ ከሰዓት ማታ ላይ ነኝና ጠይቂኝ አለ በቃ እኔ ካንተ ጋር ጨርሻለሁ ኢየሱስ አለ እኔ ግን እዚህ መጣለሁ ብዬ መጣሁኝ ወለዚህ ማለት ነው ለእግዚአብሔር ክብር እግዚአብሔር ይባርክሽ ትግስት እንኳን ደስ ያለሽ አሜን ሰላም ላንተ ይሁን ሰላም ላንተ እግዚአብሔር ይተመሰገረ ይሁን ማል ልበል ስምህ ካሳውን ነኝ ምንድነው የናዝሬቱ ኢየሱስ ያደረገልህ እግዚአብሔር ያደረገልኝ ነገር ይሄ ልጄ ነው ያው ከዛሬ 5 አመት በፊት ዳመራ ይሄ ለመስቀል አበራለሁ ብሎ ሲወጣ እሳት ያቃጥለውና ይወድቃል ከወደቀ በኋላ ሌሊት ያው ክሊኒክ ወሰር ነው ከዛን ወዲህ በየትምርት ቤቱ ይጥለዋል በየገበያው ይጥለዋል በቃ ችግር ሆነ ሐኪም ምን አለኝ አዳማ ጀነራል ሆስፒታል ወሰደው የልብ ችግር አለበት ብለዋል በጭራሽ አይቻልም አልኩኝና እኔ የነብይ ታምራትን ቻናል ቤቴ በቃ ማየት ደስ ይለኛል በጣም ሁኔታው ሁሉ በጣም ውስጤን ይነካዋል የዋህ ነው እነቴ እንደው መላቹ እግዚአብሔር አብዝቶ ይባርክ በሉልኝ አሜን እና ያው አዲስ አበባ ነው ወሰርኩት እዛ ሀያት ያለው ቸርች እዛ ይዤው ሄድኩኝ እንደዚሁ እየሰበከ ውስጡን እየሄደ መጣና እኔን አልፎኝ ይሄ ልጅ ግንባሩን እንደዚሁ ተጭኖት አለፈ ከዛን ወዲህ በሽታ የለ መውደቅ የለ ምን የለ ለእግዚአብሔር ክብር እስቲ እኔ የመጣሁት ከደብረ ዘይት ወደ ዝቋላ መስመር ድሬ አካባቢ ነው ቤቴ ገጠር ውስጥ ነው ማለት ነው እና እስካሁን ድረስ እንዴት ሳልመሰክር ቀመጣለሁ ብዬ ውስጤን ከነከነኝ ባለቤቴም ወቀሰችኝ አረ ጥሩ አይደለም የእግዚአብሔርን ክንድ ለምንድነው አንተ ማትመሰክረው ብላ አለችኝ ያው ለመስክርነት ይዤው መጣው ትላንትናም ፕሮግራም ተካፍዬ ነበር ስለዚህ እግዚአብሔርን አመስግኑልኝ ልጄ ነፃ ሆነ እላችሁ ለእግዚአብሔር ክብር ለአምስት አመት ነው አው በቃ ይጥለዋል ትምርት ቤት አንዴ አባትየው ለምንድነው ይሄ ልጅ አንድ ነገር የማይለው ይያሉ መምህራኖች ራሱ መጀመሪያ የወደቀው ዳመራ ላይ ነው አው ዳመራ ላይ ነው ከዛ በኋላ ለአምስት አመት ተከታታይ ይሄ ሁሉ ችግር ነበረበት ይጥለዋል ከዛን ቀን ጀምሮ ልክ እጄን ከጫንኩበት በኋላ በመንፈስ ቅዱስ ምሪት ጣፋ የለም ፕሬዝ ጋድ ለእግዚአብሔር ክብር እስቲ በደም እንኳን ደስ ያለ
የመጀመሪያውን ዘይት እናንተ ላይ አፈሳለሁ። ተንበርከክ። እንኳን ደስ ያለ። ተንበርከኩ። አቤት አፈረ አፈረ ጠላቴ፣ አቤት ከሰረ ከሰረ ጠላቴ፣ አቤት አፈረ አፈረ ጠላቴ፣ አቤት ከሰረ ከሰረ። ክብር ይሁን ክብር ክብር ይሁን ክብር በላይ በሰማይ ዙፋኑ ላይ በታች በምድር ለእግዚአብሔር ክብር ይሁን ክብር ክብር ይሁን ክብር